ሰላም በዚህ ቪዲዮ የማሳያችሁ የስልካችንን ባትሪ ለመቆጠብ ምን እናድርግ የሚሉ 5 ነጥቦችን የማሳያችሁ ይሆናል። በመጀመሪያ ይህንን ቪዲዮ ላይክ በማድረግ ጀምሩ። እንዲሁም ለዚህ ምርጥና አስተማሪ ቻናል አዲስ የሆናችሁም ክቡራን የቻናሌ ተከታታዮች ቻናሉን በቀላሉ ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። የስልካችንን ባትሪ ለመቆጠብ አንደኛ ስክሪናችንን ላይት እንደዚህ እስከ መጨረሻው አለመጨመር፣ ሁለተኛ ስልካችንን ለረጅም ሰዓት ለምሳሌ አዳሩን ቻርጅ አለማድረግ፣ 100% እስኪሞላ ድረስ አለመጠበቅ፣ ከ95 እስከ 97% ድረስ ቻርጅ ማድረግ፣ ሶስተኛ ሎኬሽን፣ ብሉቱዝ፣ ዋይፋይ የመሳሰሉ የሚጎዱ የማይመስሉ ነገር ግን የስልካችንን ቻርጅ በጣም የሚጎዱ እነዚህን ጉዳዮች ተጠቅመን እንደጨረስን ማጥፋት። ሴቲንጋችን ላይ በመግባት ሳውንድ ኤንድ ቫይብሬሽን የሚል ቁልፍ ላይ እንገባና ሲስተም ሳውንድ የሚል ውስጥ በመግባት እነዚህን ቁልፎች ሙሉ በሙሉ ኦፍ ማድረግ። ሌሎችም ጠቃሚ መፍትሄዎች በሌላ ቪዲዮ የምሰራላችሁ ይሆናል። እስከዚያው